الله منك يتوحيد كما رياس. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. የተከበራችሁ ተመልካቾቻችን እንግዲህ ስለ አቂዳ የምንወያይበት ፕሮግራም ሁለተኛ ክፍሉን እነሆ ጀምረናል። ስለ ታሪክ መዛሂብ አልአቃኢድ ወይም የአቂዳ መዛሃቦች እንዴት እንደተፈጠሩና እንዴት አሁን ድረስ እንደመጡ አሁን ያለንበት ተጨባጭ ከሰድር አልአወል ወይም ከሰሃባዎች ዘመን ጋር እንዴት ይታያል አቂዳ የሚባለው ነገር እንዴት ኤክሰርሳይዝ እንዴት እየተገበረ ነው የሚሉ ነጥቦችን ነው ከወንድሜ ከዶክተር ሰምሃር ጋር እየተወያየን ያለ ነው። እንግዲህ ዶክተር ባለፈው ሳምንት ፕሮግራማችን ላይ የአቂዳን መፋሂሞች አይተናል። እንግዲህ ስለ አቂዳ ስናነሳ ደግሞ አህሉ ሱነቲ ወልጀማዓ ሶፈል አወል ላይ ይመጣል። ይሄ ቃሉ ራሱ በጣም የተለመደ ነው። አንተ ማን እኔ አህሉ ሱነ ወልጀማዓ ነኝ አንተ ማን እኔ አህሉ ሱነ ወልጀማዓ ነኝ ሁሉ እንደዛ ነው እየተደረገ ያለውና እንግዲህ አህሉ ሱነቲ ወልጀማዓ ምን ማለት ነው? ከየት መጣ? አሰያየሙ እንዴት መጣ? መፍሁሙስ ምን ይመስላል? ማንሁም አህሉ ሱነቲ ወይም አህሉ ሱነቲ ወልጀማዓ ወይም አህሉ ሱና የሚባሉት እነማን ናቸው የሚሉ ነጥቦችን ነው እንግዲህ ዛሬ የምንወያየው። እስኪ ከመፋሂሞቹ እንነሳና ሱና ምን ማለት ነው? ጀማዓ ምን ማለት ነው? ያን እየተንደረደርን ወደ ውስጥ እንዘልቃለን። ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰሊ ወሰለም አለ መን ቡዒሰ ረህመተን ሊል ዓለሚን اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ياو اهل السنه والجماعه بزي كزي كلهم سو راسنا اهل السنه والجماعه نيلا كاهون زماناتين كزام تنش الف بلو اهل السنه والجماعه ني كماله الف بلو طائفه منصوراني طائفه الناجياني اني نصاي وطاوت سبسبني اني الله عز وجل ارداتها كاني غير له سبسبني انا طائفه الحق يعني طائفة يؤنت طائفة نات ليلة باطل طائفة اسكمالت يميدرس تعريفات وجهة تسطوت الملكة تعلم ويمكلت صوت وجهة تسطوت الملكة تعلم بعدون كفيلون كفل كفيلون يمهابر سبسب يا جهنم سبسب باي ستر بسرتفكيتون كن بك تسنيف عدرقو اسكمتو يهينيو الزاني عالو بعدو تشو رقمو نزيو رقمو زيو ستاني عالو تسكمالت يميدرس بطوني تاني عالو والقديس لا عقيدة سورة خاصة دمو بتري دمو سلا أسماء الصفات سورة سلا الله اسمه جنا بحر سورة عبرو يميمة أو صيامي أهل السنة والجماعة أهل السنة والجماعة من جنة ميلون سنة ملكة أهل السنة مالت قوان قوان راسو يمتاك ولدك على طوشنا سنة جماعة كميلوك على طوشنا السنة في اللغة هو الطريق سنة من لغة قوان قوان درجة من قد مالتنا من ميتلينا قريل من قد فانا አርአያነት ያለበት ፋና ለማለት ይተቀሙበታል አረቦቹ። ከዛ ውጪ ጀማዓ የሚለው ደግሞ ከኢጅቲማዕ ነው የመጣው ከስምስም ነው የመጣው ዲደል ፍርቀ ማለት የመበታተን ተቃራኒ ማለት ነው ጀማዓ ምን ነው ስብስብ ምን ነው ማለት ነውና በቋንቋ ደረጃ መንገድ ሱና ነው ጀማዓንም ነው ጀማዓ ስብስብ እንደማለት ነው። ኢብኑ ተይሚያ እንደውም ይሄ ጀማዓ የሚለው ነገር የሰሃቦች ስብስብ ብለው እዛ ጋር እንትን አድርገው እስጥላህን ሲመለከቱ ተሳጀው ጀማዓ ኢጅቲማዕ ከሚለው ወስደው የሰሃቦች ስብስብ ነው ለማለት ሞክረዋል። ሱና ምንለው እንግዲህ በሸሪዓው እስጥላህ ደግሞ የተለያዩ ትርጓሜ ስትተውት እንመለከታለን። ሱነቱ ፊል እስጥላህ የተለያየ ነው እይታዎቻቸው ሙሐዲሶቹ ዘንድ ሱና ሌላ ነው ኡሱሊዮቹ ዘንድ ሱና ሌላ ነው ፉካሃዎቹ ዘንድ ሌላ ነው ሱና እንደገና ደግሞ ሙፈክሮቹ ዘንድ ደግሞ ሱና የራሱ የሆነ ትርጓሜ ያለው። ነብዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ ሲመጡ በጣም በተለያዩ መንገዶች ነው የነብዩ ሰለላሁ ዐለይሂ ወሰለም ማንነት የተገለጸው። አንደኛው በተግባራቸው ነው ሌላኛው በንግግራቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ሰዎች ሲሰውት ደግሞ አይተው ደግሞ ያጸደቁላችሁ ጉዳዮች ደግሞ አሉ። ከምስሊ ቢላል ኢብኑ ረባህ ሱነት ልውዱ እንዳጸደቁለት ማለት ረካዓት ልውዱ እንዳጸደቁለት ከውዱ ውዱ አድርጎ ሁለት ረካ ሰገደ ነብዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ
ተሽቀዳደምከኝ ያሉት ምንድነው ተሽቀዳደምከበት ምክንያት ነው እሱ ውዱ አድርጊ ሁለት ረካ መስገድ ያለ ከዛ በፊት አይታወቀም ሰለላሁ ዐለይሂ ወሰለም አጸደቁለትና አለፉ ብዙ አጋጣሚዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም የሱብሂንም ሱና ከፈርድ ሰላቱ በኋላ ሱብሂ ያመለጠው ሱና መስገድም የጸደቀው በተቅሪር ነው አይተው ሰሃባው ሲሰግድ ምን እየሰገድክ ነው አህሰንት አህሰንት ኢቅራር ተብሎ ይጠራል ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ባህሪያቸው ደግሞ አለ ሲፋቸው አለ ሲፋቱል ኹሉቂያ ምን ነው ሲፋቱል ኹሉቂያ የሚባል ነገር አለ ባህሪያቸው ፈገግታቸው ሳቃቸው ቁጣቸው የሚወዱት የሚጠሉት ነገር ይሄ ሲፋቱል ኹሉቂያ አጠቃላይ አህዋል ሽኽሲያ አህዋል ሽኽሲያ ምን ነው ማለት ነው ደግሞ ኸልቂያ ደግሞ አለ ባህሪ አይደለ ምንድነው አካላዊ ገጽታ ደግሞ አለን የጸጉር አበጣጠራቸው የጺም አበጣጠራቸው የጸጉር የጺም አስተዳደጋቸው አይደለ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ጋር ተያይዞ ያዘዟቸው ነገሮች ለምሳሌ የብብትን ጸጉር መንጨት እና የመሳሰሉ ነገሮች እዚህ የሚካተቱ ናቸው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ሲራቸው ደግሞ አለ ታሪካቸው ደግሞ አለ ታሪካቸው አለ ሙሐዲሶች እነዚህ ሁሉ ነገሮች እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ማንነት ሲገለጽ አብረው የሚወጡ ነገሮች ናቸው። እዚህ ሱና እስትላሁ ምንድነው ተብሎ ሲጠየቁ ሙሐዲሶቹ ምንድነው አሉ? እነዚህ ሁሉ ነገሮች ሱና ይባላሉ አሉ። እነዚህ ሁሉ ነገር قوله وفعله واقراره የነብዩ ሰለላሁ ዐለይሂ ወሰለም اقራራቸው ፍዕላቸው በንግግራቸው ተግባራቸው ሲፋ ኹሉቂያቸው ሲፋ ኸልቂያቸው ሲራቸው ሁሉ ሳይቀር አኽላቃቸው ሁሉ ሳይቀር ምንድነው አሉ? ሸማኢል ነበዊያ ምን ነው? የነብዩ ሰለላሁ ዐለይሂ ወሰለም ማንነት ምን ነው በጠቅላላ ምን ይባላል? ምን ይባላል ሱና ተብሎ ይጠቀሳል ሙሐዲሶች አረዳ ኡሱልዮቹ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሱና የሚባለው አሉ እንደ ለኡሱልይን ነብዩ ሰለላሁ ዐለይሂ ወሰለም አለል ኹሱስ ሸሪዓውን ብቻ ተንተርሰው ያመጧቸው ህጋዊ የአህካም ጉዳዮች ምን ይባላሉ ሱና ይባላሉ መነሻቸው እነዚህ ኡሱልዮች ነው ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ ነብዩ ሰለላሁ ዐለይሂ ወሰለም ወማ አታኩም ረሱሉ ፈኹዙሁ ተብሎ ቢቆም ሙሐዲሶቹ እንዳሉት እንደ ነበር አሉ። ወማ ነሃኩም አንሁ ፈንተሁ ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ያዘዟችሁ ነገር ታዘዙ ሁሉ ነገር። ወማ አታኩም ረሱሉ ነብዩ ሰለላሁ ዐለይሂ ወሰለም የመጡባችሁ ነገር የተባለው ወማ አመረኩም ረሱሉ አልተባለም። ነብዩ ሰለላሁ ዐለይሂ ወሰለም ያዘዟችሁ አልተባለም። የመጡባችሁ ማለት ሲፋ ኸልቂያቸውም ኹሉቂያቸውም አኽላቃቸውም እዚህ ይካተት ነበር አሉ። ነገር ግን ምን ተብሏል? ወማ ነሃኩም አንሁ ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸውን ተንተርሶ አይከለክሉም። ፍላጎታቸውን ተንተርሰው አይከለክሉ። አየ ምን ተንተርሰው ነው? ሸሪዓውን የአላህን አህካም ተንተርሰው ነው የሚከለክሉት። ስለዚህ ምን አሉ? አለል ኹሱስ ሸሪዓውን ተከትሎ የመጣ ነገር ብቻ ከሆነ ምን ይባላል? ሱና ተብሎ ይጠራል አሉ። አህካም፣ አቂዳ፣ ፍቅህ ምንድናቸው ነገሮች እዚህ ውስጥ ይገባሉ ማለት ነው። እዚህ ውስጥ ይገባሉ አሉ። ቀሪዎቹ ነገሮች ሲባሉ ኑሯቸው፣ አኗኗራቸው፣ ፍላጎታቸው፣ አበላላቸው፣ አጠጣጣቸው፣ አለባበሳቸው ምናምን ሸሪዓ አይደሉም። ከነዚህ ወማ ነሃኩም አንሁ ፈንተሁ ወማ አታኩም ረሱሉ ፈኹዙሁ። ስለዚህ ውድና የተከበራችሁ ተመልካቾቻችን ግልጽ እንዲሆን እዚህ ቦታ ላይ ለምሳሌ አንተ ለምን ሱናን ኸለፍክ፣ አንተ ለምን እንትን አላደረክም፣ አንተ ለምን እየተባሉ ብዙ ነገሮች ይነሳሉና ማንን ሆነህ ነው የምታናግረኝ የሚል ጥያቄ መነሳት መቻል አለበት ብዬ አምናለሁ። ቢኮዝ ሰውየው ይሄን ሱና ትተሃል ሲለኝ ዒንደል ሙሐዲሲን ከሆነ እያወራኝ ያለ ነው። ኦፍኮርስ የእሳቸው ወከሎ ስጋን አልወደዱም፣ ግን ድብ ነው አይደል? በሌላ ቋንቋው ድብ ነው። እንግዲህ የድብ እንትን አልበሉም ማለት እኮ ነው አይደለ? ሀቢቢ ግልጽ እንዲሆን ለተመልካቾቻችን ይህንንም መጥላት ከሱና ይቆጠራል። ዒንደል ሙሐዲሲን ማለት ነው። ከሐዲስ ዒንደል ኡሱልይን ደግሞ ነው ይሄ የራሳቸው ኢኒ ኡዓፉሁ ብለዋል። በእኛ ሀገር ደግሞ ከተበላ ደግሞ ሀታ በሌላ እንትን አግባብ ቢወሰድም ግን አለባበሳቸውንም ስታይ አበጣጠራቸው ናም ስትል ዒንደል ኡሱልይን ከሆነ ሱና አይደለም የሚባለው ሌላ ካታጎሪ ውስጥ ነው የሚገባው። ዒንደል ሙሐዲሲን ከሆነ ግን ማንኛውም ነገር እያንዳንዷ ሐረካ ሰከናቸው በሙሉ ሱና ተደርጎ ነው የሚወሰደው። እንግዲህ እንደ እብነ ዑመር ሁላ እሳቸው ወደ ዞሩበት አቅጣጫ ዞሮ እንትን ማድረግ ያቺ ዛፏ ላይ እንዲያጎንብሶ ሀታ ተቆርጣም እኮ ነው አጎንብሰው መሄድ፣ እሳቸው ያደሩበት ቦታ ላይ ማደር፣ ሐጅ ሲሄዱ ይሄ ሁሉ ከሱና ቆጥረውት ነበር። ስለዚህ ከሙሐዲስ የተወሰደ ነገር ነው እና ይሄ ሱና ቀርቷል ሲባል እስኪ የፉቃሃዎቹን እንጨርስና የሆነች ነገር እዚች መባል እንዳለበት ፉቃሃዎቹ ደግሞ ነቢዩ ቁርአን ላይ ግዴታ ሆኖ ከመጡ ነገሮች ውጪ ነብስ አሰለም የተናገሯቸው የአህካም ጉዳዮች የህግጋት ጉዳዮች ሱና ተብሎ ይጠራሉ። ቢማዕና ምንድን ነው? ኩሌተል ኸምሳ ምንለው አለ አምስት ማንኛውም ጉዳይ ሸሪዓችን ውስጥ በአምስቱ ነገር ውስጥ ያልፋል።
አምስት ጉዳዮች ውስጥ አልፋል። ወይማ ሐላል ነው ሙባህ ሆነ የተፈቀደ ጉዳይ ሆነ ወይማ ማድረጉ ግዴታ ሆነ ሊሆን ይችላል። ይማድረጉ የከተከለከለ ሊሆን ይችላል። ሐላል ሐራም ማለት ነው። ማድረግ በማድረግህ ባለማድረግህ ባንተ ፍቃድ ምርጫ ይሆናል። ግን በማድረግህ አጀር መታገኝበት ይባላል። ሱና ይባላል። ከዛስ በመተውህ ደግሞ የተሻለ የሚባልበት ወይም ከራሃም የሚባልበት ለማለት እነዚህ አምስት ነገሮችን ያልፋል አሉ። ይሄ ኩልየተል ኸምሳ ይሉታል። ከነዚህ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ሱና የሚባሉ አሉ። ቁርአን ላይ በግዴታነት ከመጣ ውጪ የሆኑ ሱና የሆኑ ጉዳዮች በጠቅላላ ሱና ተብሎ እንጠራቸዋለን አሉ። ይሄ ሙስተሐብ ይሄ ለፉቃሃዎች ነው። የፉቃሃዎች ታሪፍ የሚባለው ነገር እንግዲህ ተመልካቾቻችን ግልጽ እንዲሆንላቸው ሙስተሐብ ወይም ነድብ ይሉታል ወይም ሱና ይባላል። የተለያዩ አጠራሮች ይኖሩታል። ብንሰራው የሚያስመነዳን ነገር ብንቶ ደግሞ ማያስቀጣን ነገር ነው። አጠቃላይ ዑለማዎቹ ዲፋይን ያደረጉት አንድን ነገር ሱና ነው ከተባለ ስንሰራው ያስመነዳናል። ማሻአላህ ጥሩ ነው። ከተውነው ግን አያስቀጣንም። ምንድነው ተው የሚባለው? በላጩን ተወ ነው የሚባለው፣ ወይም የተሻለውን ነገር ተወ ነው የሚባለው እንጂ ወንጀል ውስጥ ገባ አይባልም። ስለዚህ አንድ ሰው የሆነ ሱና ሰርተሃል፣ ይሄንን ሱና ትተሃል ሲባል የፉቃሃዎቹ ቋንቋ ከሆነ በዚህ አግባብ ነው የሚመጣው ማለት ነው። ስትሰራው የሚያስመነዳህ ነገር ነው፣ ስትተው ደግሞ የማያስቀጣህ ነገር ነው። ስለዚህ ከተዕሪፍም ይለያል ማለት ነው። ከተዕሪፍ ራሱ ይለያል። ተዕሪፉ ምን ከትርጓሜ ከተለያየን ደግሞ ህግጋቶቻችንም ይለያያል። ምንድነው ጅምሁሮቹ ግን የሄዱበት የሚለውም ማንሳት ተገቢ ይሆናል። ፉቃሃዎቹም ከፉቃሃዎቹም ውስጥ ከመሐዲሶቹም ከኡሱልዮቹም ውስጥ ጅምሁሮቹ የሄዱበት የኡሱልዮቹ ነው። ጅምሁር አልዑለማ የሄደበት የኡሱልዮቹ በምን መነሻ ነው? ኡሱልዮቹ አህካም ከሆነ የምናወራው አንድ ሰው ላይ ፍርድ ለሆነ ከማምጣት ከሆነ የምናወራው ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም አንሁ ፈንተሁኑ ነቢዩ ሰለላሁ ዐለይሂ ወሰለም ተላይ ህግጋት ላይ ተንተርሰ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ላይ የነብዩ ሰለላሁ ዐለይሂ ወሰለም ተግባር ላይ ተንተርሰ ፍርድ ለመስጠት ከሆነ የፈለግከው እነዚህ ጉዳዮች ዳኺለ ሱና አይደሉም። አንድ ሰው ሙብተዲእ ለማለት እንኳን ፍርድ ከፈለግ ነብዩ ሰለላሁ ዐለይሂ ወሰለም አበላላቸው፣ አጣጣጣቸው፣ አለባበሳቸው ጉዳይ ላይ ሙብተዲእ ማለት አትችልም። ነብዩ ሰለላሁ ዐለይሂ ወሰለም ሸሪዓዊ ጉዳይ ነው ብሎ የመጡበትን መረጃ እስካላመጣህ ድረስ አይባልም ማለት ነው። ምንድነው ባጭሩ ቋንቋ ማ ይኻሊፉ ሱና ነው ቢድዓ የሚባለው። ሱና ሆኖ ያልመጣ በመረጃ ነው ማስረጃ ይሄ እንደዚህ አድርጉ ይሄን ተከልከሉ ተብሎ ያልተመጣበት ነገር ምን አይሆንም ሱና ተብሎ አይጠራም የሚለውን ጅምሁሮቹ የሄዱበት አካሄድ ነው። ግን እዚህ ላይ ኡሱልዮቹ ይሄ ነው አረዳቸው። እኔ ደግሞ የፉቃሃዎች የሚል ነገር አነሳ። ቢኮዝ ቅድም እንዳልከው አህካሙል ኸምሳ የሚባሉ አሉ። ማንኛውም ኢሹ በዲን ላይ የሚነሱ ማንኛውም ነገር በአምስቱ ነገር መዘ እዚህ ውስጥ ከተፍታ ምንመሰለ አሁን ኡሱልዮቹ ምን አሉ? ሸሪዓ መረጃ የመጣበት ጉዳይ ነው። ምንም ይባል የነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚባል ሱናው ግን ምን ውስጥ ያልፋል አሉ? አምስቱ ነገሮች ውስጥ ያልፋል። አምስቱ ውስጥ ያልፋል። አዛ ውስጥ አካትቶ አህካሙል ኸምሳ ውስጥ ያልፋል። አህካሙ ኸምሳ ውስጥ ያልፍ የነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ዋጅብ የሆነ ነገር አለ። ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ውስጥ ዋጅብ የሆነ ነገር አለ የለም እንዴ? አለ። ሰሉ ከመራአይቱሙኒ ኡሰሊ እልትናለም ሁዙ አኒ መናሲከኩም የሐጅ ጉዳዮቹን ከኔ ያዙ እኔ እንደምሰግደው አይታችሁ ስገዱ። ይሄ ትእዛዞች እኮ ናቸው። እዚህ ዋጅብ ነው ማለት ነው። ለምሳሌ ነብዩ ሰለላም ጋር አልመቤት ቢን ሙዝደሊፋ ዋጅብ ነው። አልሐጁ አረፋ የነብዩ ሰለላም ንግግር እኮ አረፋ ከሌለ ሐጅ የለም። አላህ ብሎ እንዲ አልሐጁ አረፋ አላለም እኮ የነብዩ ሰለላም ንግግር ነው። ከነብዩ ሰለላም ቀውል ነው የተገኘ። ግን ምን ውስጥ አልፏል? አህካሙል ኸምሳ ውስጥ አልፏል አሉ። እንደስተናርቅ ኡሱልዮቹ ሁለቱንም አንድ ላይ ስላካተቱት የጅምሁሮቹ አቋም እዛ ላይ ተስቢት የተደረገ ነው። እና ቀሪዎቹ ምሳ ስለም አክላቅ ምናምን ማድረግ ይወደደ ቢኒ በጥሩ ንያ ካደረከው አጀር ታገኝበታለህ ብለዋል። በእርግጥ ከአንዱ ሌላው መዝሀብ አሁን የፊክ መዝሀቦችን አነካም እንጂ ሱና ስትል ነድብ ስትል ሙስተሐብ ስትል የተለያየ ደፍኔሽን ይሰጡታልና የሆነ ደረጃ ነገር የመስጠት ነገር አለ። ዞሮ ዞሮ እኛ እየፈለግን ያለ ነው አህሉ ሱነቲ ወልጀማ ከሚለው አንጻር ስለሆነ ወደዛ እንመለሳለን። ሱና ምን ነው ማለት ነው የሱና ባለቤቶች ስንል አሁን ያወራናቸውን ባለቤት የሆኑ ግለሰቦች ማለት ነው። ጀማ ምንድን ነው? ስብስብ ነው። በአጠቃላይ ሱና ስንል ነቢ ዓለይሂ ሰላቱ ወሰላም እንደኖሩት ሆኖ መኖር። ሐታ አንዳንድ ዑለማዎች እንዳነበብኩት ኢስጢላ ሉገውየን ራሱ ብንወስደው አግባብ ነው ይላሉ። ለምሳሌ አንተም እንዳልከው አሱነቱ ፊ ሉጋ ሁወ ጠሪቅ ነው። መንሰነ ሱነተን ሐሰና ጥሩ ነገር እንትን ያደረገ መንገድ የከፈተ ነው አይደለም። ያ ነቢ የሄዱበትን መንገድ መከተል ሉጋውም ሸርዑም አንድ የመሆን ነገር አላቸው ይላሉና ዞሮ ዞሮ እሳቸው እንዴት ኖሩት እንዴት መዲና ላይ እንዴት ኖሩ መካ ላይ እንዴት ኖሩ ከተለያዩ እንትኖች ጋር ያን ህይወታቸውን መኖር በራሱ አህሉ ሱና አሰኝተዋል የሚል ነገር አለ። ጀማዓ ምንለው ላይ ልምጣ። ጀማዓ ምንለው አደም የምንድን ነው?
ጀማ እንግዲህ እንደ በቋንቋ ደረጃ እንዳለው ስብስብ ማለት ነው። ፍልስጥናም ድድል ፉርካ የመጣ ነገር ኢጅትማዕ ተብሎ ይጠራል። ግን ጀማ የሚለው ታሪፍ ላይ ተለያይተዋል። ዑለሞች ተለያይተዋል በማዕና ውስጡ ሊያካተው በሚገባው ነገር ላይ ተለያይተዋል። ጀማ የምንለው ነገር አሉ አሚር ያለው በአሚር የሚመራ ወይም የጋራ መሪ ያለው በእስላማዊ አኪዳ ላይ የተሰባሰበ ማንኛውም ስብስብ ጀማ ተብሎ ይጠራል። በእስላማዊ እምነት ላይ የተሰበሰበ ኢማም ግን ሊኖረው ይገባል። ጅምሁሮቹ በዚህ ነው ይሄዱት። ቢማዕና ኸሊፋ ማለት ነው። ቢማዕና ኸሊፋ ማለት ነው። አለዚ የእሙ ብህ ልአወሉን ወልአኪሩን ማለት ነው። መሆን እንዳድርጎ የሚገዛ አሰንት አሰንት። ሁለተኛው ደግሞ ያሉት ጀማዓ የሚባለው ከማ ቃለሁ ሸይኹል ኢስላም ኢብኑ ተይሚያ አልሐራኒ ረሕመሁላህ ጀማዓ የምንለው የሰሓቦቹ ስብስብ ያለበት ላይ የቆመ ማንኛውም አካል ጀማዓ ተብሎ ይጠራል። በዚህ ዘመንም ቢሆን ጀማዓ የምንለው ሰለፉን ሳሌህ የቆሙበት ቁመና ላይ የቆመ ስብስብ ካለ ያ ስብስብ ምን ይባላል? ጀማዓ ተብሎ ይጠራል ብለው ያሉ አሉ። كثير من الحنابلة بزين يهدوت ابزانيوچ حنابلة مذهب تكتاوچ بزين يهدوت ابن تيمية الحراني وابن القيم الجوزية وابن كثير وكذلك بزي اكاهر نو يمياوت اي ጀማዓ ብሎ ማለት አሉ። ሌሎቹ ደግሞ ለዋጅም አይደለም ለዋጅም الامور አይደለም እንጂ ኢማም መኖሩ مستحب ነው አስፈላጊ ነው። ኢማም ባይኖርም አሉ ለኢማም ለጋራ መሪ የሚሰሩ ስብስቦች በጋራ ካሉ ለምሳሌ አሁን አኛ ላይ እንደምን ዩሮፒያን ዩኒየን አፍሪካ ዩኒየን ምናምን እንደምትራይ የተሰባሰቡ ካሉ እነዚህም ጀማዓተ ብለው ይጠራሉ ብለው ያሉ አሉ። መህመድ ተማሩ على عقيدة واحدة وعقيدة الاسلام عقيدة الاسلام عقيدة الاسلام የሚባለው ላይ ከተሰባሰቡ ድረስ ጀማዓ የሚባል ጥሪ ኖራቸዋል ያሉ አሉ። አላ የት ያል ሰብሰብ ስናረጋው ግን ጀማዓ ምንድነው ስንል ጅምሁሮቹ ይሄዱት በعقيدة الاسلام ያለ ተሰበሰበ የጋራ አሚር ያለው የጋራ አሚር የጋራ መሪ ያለው ስብስብ ጀማዓ ተብሎ ይጠራል። ፍልስጥላህ ያ ነው ያለው። ምክንያቱም አንድ ስብስብ ስብስብ ለመባል ራሱ እኮ መሪ ያስፈልጋል። ሸሪዓችንም ላይ ግዴታ ነው። ሁለት ሰው አንድ ላይ ሲሄድ ማለት ሶስት ሰው አንድ ላይ ሲሄድ አንድ ሰው አሚር መሆን መቻል አለበት። አታ ሶስት ሰው እንኳን መካከል ማለት የጉዳዮች ሁሉ መሪ ስብስብ ይባላል። እዚህ አሚርነት ግዴታ ነው ይላሉ። እስጥላሁ ምንድነው ብለን ስናወራ አህሉ ሱነቲ ወል ጀማዓ በነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ ተሰብስበው የጋራ አሚር ያላቸው ስብስቦች እንደማለት ነው ይላሉ። የጎደለ ካለ አይሆንም ማለት ነው። ወለሞጅ በካከል ኺላፍ ያለበት አጀንዳ ቢሆንም አሁን ዘመን ላይ ያሉ ሙዓሲሮች ጀማዓ የለም ነው ቢሉት። አሁን ዘመን ላይ ያሉ ሙዓሲሮች ጅምሁሮቹ ጀማዓ የለም ነው ቢሉት። ጀማዕያት እንጂ ጀማዓ የለም ነው ቢሉት። ስብስቦች ሊኖሩ ይችላሉ። ኤንጂኦ እንደምናቸው አይነት ስብስቦች ሊኖሩ ይችላሉ እንጂ ጀማዓ እዛ ጀማዓ የሚባለው ነገር ላይ ለመድረስ የተስኩትላዎች አሉ። እዚህም እዛ የሚሰባሰቡ ስብስቦች አሉ ነው እንግዲህ። ይሄ እያንዳንዱን ቃል ነው ያየነው። አህሉ ሱነቲ ወልጀማዓ ብለን ደግሞ ወይም አህሉ ሱና ስንል በዚህ ስያሜ መሰየመው ሆ ሰማኩም ሙስሊሚን እያለን አላሁ ጀለ ወዐዝ እስልምና የሚባለው ነገር በቂያችሁ ነው እያለ ኢማን የሚለው እስልምና የሚባለው ነገር እያለ ተጨማሪ ይሄንን እስጢላህ መጠቀሙ እኔ አነ ሚን አህሊ ሱነቲ ወልጀማዓ ብሎ ኩሉን የዳዒ ወስለም ቢለይል አይነት ነገር ሌላውን ከዚህ የመውጣት እና ደግሞ መፍሙ ደግሞ በጣም በሚገርም ሁኔታ አህሉ ሱነቲ ወልጀማዓ ማለት ያው የጀነት ታፔ ላይ ተሰጠው ነው። እዚህ ከገባ ከዚህ ተቃራኒ የሆነ ደግሞ ያው የጀሃንም ተብሎ ነው። ይሄ ተሰውራችን ላይ እኛ አሁን እንደ ዋቂው እንደ ተጨባጩ እያወራን ስለሆንን ነው። እንዲህ አይነቱ ነገር ከየት መጣ? ለምን መጣ? በዚህ ስያሜ መጠራቱስ አግባብ ነው ወይ? ሌሎችም ስያሜዎች አሉ በእርግጥ አነ ሰለፊዩን አቂደተን ወሻፊዒዩን መዝሃበን እንዲህ የሚባሉ የተለያዩ እንትኖች አሉና እነዚህ ስያሜዎች ጥቅማቸው ምንድን ነው? አግባብነት አለው ወይ የሚሉ ነገሮችን እናነሳለን። ነገር ግን ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን።